Solar. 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 ሰላማችሁ ይብዛ ውድና የተከበራችሁ የሲኤችጂ ቲዩብ ቤተሰቦችና ተከታታዮች እንዲሁም በሞላ ዓለም ላይ የምትገኙ ውድ የሀገሬ የኢትዮጵያ ልጆችና የኤርትራ ልጆች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሁሉ ፈጣሪ ሰላማችሁን ያብዛላችሁ። ጫላ ነኝ ከሲኤችጂ ቲዩብ። ዛሬም እንደተለመደው በሌላ ርዕስ በሌላ ቪዲዮ ተመልሼ መጥቻለሁ። የዛሬ መረጃዬ የሚሆነው በገጠር ለቤተ ክርስቲያንና ለመስጊድ ሊሆን የሚችል ሶላር በስንት ይሸጣል? የትስ እናገኛለን? ይህንን መረጃ እስከ መጨረሻው ተከታተሉት። ከተመቻችሁ ላይክ፣ ካስተማራችሁና ጥሩ የሆነ ነገር ካገኛችሁበት ለሌሎች መረጃውን ለሚፈልጉት ሰዎች ሼር ማድረግ እንዳትረሱ። እንግዲህ በአሁኑ ሰዓት ኢትዮጵያ ውስጥ በገጠር ቤተክርስቲያንና በገጠር መስጊድ አካባቢ ሶላር እየተለመደ መጥቷል። ምክንያቱም ምንም አይነት ድምጽ የለውም፣ አካባቢን አይበክልም፣ አይቆጥርብንም ማለት ነው። ስለዚህ ሶላርን መጠቀም ብልህነት ነው። በዚህ አጋጣሚ ለገጠር ቤተክርስቲያንና ለገጠር መስጊድ ሶላር ለመግዛት ፈልጋችሁ ዋጋ ስንት ነው ያላችሁን ሰዎች ምላሻችሁን ይዤ መጥቻለሁ ማለት ነው። ለአንድ ቤተክርስቲያን ወይም ደግሞ ለአንድ መስጊድ ሶላር ካስገጠምን አገልግሎቱ ብዙ ነው። በቤተክርስቲያን ቅዳሴ ይቀደስበታል፣ ማህሌት ይቆምበታል፣ ኪዳን ይደረስበታል፣ የተለያዩ የስብከት አገልግሎት ይካሄዱበታል ማለት ነው። ከጧት ጀምሮ እስከ ማታ፣ ከማታ ጀምሮ እስከ ሌሊት ድረስ ምንም አይነት አገልግሎት ሳይቋረጥ ማብራት ሳይጠፋ በሶላር አገልግሎቱን እናገኛለን ማለት ነው። በመስጊድም በተመሳሳይ ሰላት ይደረስበታል፣ ሌሎችም አገልግሎቶች በተመሳሳይ። ስለዚህ ገጠር ብቻ አይደለም፣ ከተማ ያሉትም ቤተክርስቲያናቶችና መስጊዶች ይህንን ቴክኖሎጂ እያስገጠሙ ይገኛሉ። ለነዚህ ለገጠር ቤተክርስቲያናቶችና ለገጠር መስጊዶች የሚሆኑ ሶላሮችን በሁለት ከፍለን እናያቸዋለን። በሁለት እንከፍላቸዋለን። አንደኛ የድምጽ መሳሪያን ሳንጠቀም ለማብራት ብቻ የምንገለገልበት ሶላር ነው። የድምጽ መሳሪያዎችን አንጠቀምም፣ ነገር ግን ለማብራት ብቻ እንደፈለገን እንገለገልበታለን ማለት ነው። ይሄ ደግሞ ዲሲ ሲስተም ነው። እነዚህ ሶላሮች ዋጋቸው ከ3000 ብር ጀምረው እስከ 12000 ብር እናገኛቸዋለን። ልብ በሉ፣ ለአምፑልና ለቻርጅ ብቻ ወይም ለማብራት ብቻ ማለት ነው። በዲሲ ሲስተም ከ3000 ብር እስከ 12000 ብር ማግኘት እንችላለን። ለመስጊድም ለቤተ ክርስቲያን ነው፣ ተመሳሳይ ስለሆነ ማለት ነው። የድምጽ መሳሪያዎችን የምንጠቀም ከሆነ የድምጽ መሳሪያ ስላችሁ በኦርቶዶክስ ሃይማኖት ቤተ ክርስቲያንና በመስጊድ ድምጽ ማውጊያ እንዲሁም አምፕሊፋየር ብቻ ነው የምንጠቀመው፣ ወይም የተለያዩ ስፒከሮችን ልንጠቀም እንችላለን። በፕሮቴስታንት ሃይማኖት ግን ኦርጋን የሚባል መሳሪያ አለ፣ እሱን መጠቀም እንችላለን ማለት ነው። ስለዚህ እነዚህን የድምጽ መሳሪያዎችን የሚያንቀሳቅስ ሶላር ብቻውን ከሆነ ከ42000 እስከ 58000 ብር ይሆናል። ብቻውን ከሆነ የድምጽ መሳሪያዎችን ሳይጨምር ማለት ነው። ለሶላሩ ብቻ ከ42000 እስከ 58000። ይህ ማለት ለ12 ሰዓት ሙሉ ያለምንም ማቋረጥ አገልግሎቱን ይሰጣል ማለት ነው። ቀን በሰበሰበው አቅም
ሌሊቱን ሙሉ አገልግሎት ሲሰጥ ያድራል። ይህ አገልግሎት በተለይ በኦርቶዶክስ ሃይማኖት ቤተክርስቲያን የበለጠ ይጠቀሙበታል። ምክንያቱም ሌሊት ቅዳሴ ይቆሙበታል፣ ማህሌት ይቆሙበታል፣ ኪዳን ያደርሱበታል። የተለያዩ አገልግሎቶች አሉ። እነዚህ አገልግሎቶች ደግሞ የድምጽ መሳሪያን የሚፈልጉ ናቸው። ስለዚህ በሙሉ አቅሙ ለ12 ሰዓት ሙሉ ሳያቋርጥ ባትሪው ላይ ባጠራቀመው ኃይል አገልግሎት ይሰጠናል ማለት ነው። በመስጊድም በፕሮቴስታንት ቤተክርስቲያንም እንደዛው የድምጽ መሳሪያን የምንጨምር ከሆነ አሁን ተለምዷል። እነዚህ የድምጽ መሳሪያዎች ከዚሁ ከሶላር አቅራቢ ድርጅት ላይ ነው የምንገዛቸው። አንድ ላይ ከሆነ ከ70,000 እስከ 78,000 ብር እናገኛለን። ከ70,000 ብር እስከ 78,000 ብር እናገኛለን። ከ70,000 እስከ 78,000 ብር ያልኩበት ምክንያት ባለሙያ አለ። ይህንን ሲስተም የሚዘረጋ ባለሙያ አለ። የትራንስፖርት አለ፣ ቦታው ድረስ እስከሚደርስ ማለት ነው። ለምሳሌ ከአዲስ አበባ ከተማ ብንገዛ ጅጅጋ የምንወስድ ከሆነ እስከ ጅጅጋ ያለው ትራንስፖርት አለ፣ የሚሄድ ባለሙያ አለ። ያንን ጨምሮ ከ70,000 እስከ 78,000 ብር ይሆናል ማለት ነው። መካከለኛ ከሆነሳ መካከለኛ ለምሳሌ መካከለኛ ስላችሁ በ12 አምፑል 12 አምፑል ብቻ ማብራት የሚችል የድምጽ መሳሪያን የማያስጠቅመን ማለት ነው። የድምጽ መሳሪያን ማንቀሳቀስ አይችልም፣ ነገር ግን መካከለኛ ነው። 12 አምፑልን ማብራት ይችላል። ኤሲ ነው። ቻርጅ ማድረግ እንችላለን። ለ24 ሰዓት ሳያቋርጥ የሚሰራ ከ28,000 ብር እስከ 32,000 ብር ይሸጣል ማለት ነው። በዚህ አገልግሎት ላይ የድምጽ መሳሪያ አይካተትም፣ ነገር ግን ኤሲ ነው። ቅድም መጀመሪያ ላይ የጠቀስኩላችሁ ምንድነው ዲሲ ከረንት ሆኖ ነገር ግን ለማብራትና ለቻርጅ ብቻ ማለት ነው። እሱ ደግሞ አገልግሎቱ ረዘም ያለ ከሆነ ያቋርጣል። ይሄኛው ኤሲ ከሆነ ትንሽ ረዘም ያለ ነው። የሚገጠምለት ባትሪ ትንሽ ጠንከር ያለ ስለሆነ ማለት ነው። ታዲያ እነዚህን ሶላሮች በምትገዙበት ሰዓት ከገመድ ጀምሮ የምታሰርበትን ብሎን ጨምሮ ማለት ነው አጠቃላይ እዛ ጋር የሚገጠሙ ነገሮችን አምፑል ሊሆን ይችላል፣ ገመድ፣ ኮኔክተሮች፣ የተለያዩ የምዝማር ወይም ደግሞ ማያዣ ቁሳቁሶች አሉ። እነሱ ወጪዎች በሙሉ በማን ይሸፈናል? ከገዛንበት ድርጅት ይሸፈናል ማለት ነው። ሶላሩን አቀረበ ድርጅት ይሸፍኗል። ሂሳቡን አንድ ላይ ቢጠይቅም ከነሰራተኛውም ጭምር ከዛው ከድርጅቱ ነው የሚሸፈነው ማለት ነው። ዋስትና አለው። ከዚህ ጋር ተያይዘው እነዚህን ሶላሮች መግዛት የምትፈልጉ ሰዎች ይህንን አድራሻ ከዚህ በፊት በዩቲዩብ ቻናሌ ላይ የተለያዩ ቪዲዮዎች ስር አስቀምጬላችኋለሁ። በዛ ገብታችሁ አናግሩኝ። አጋጣሚ ሆኖ እኔ ያለሁበት አካባቢ ላይ የሆናችሁ ሰዎች እኔም ሊገጥምላችሁ እችላለሁ። አብረንም ልንገዛ እንችላለን፣ ወይም ደግሞ የሚገዛበትን ቦታ ይጠቁማችኋለሁ ማለት ነው። ወደፊት ደግሞ በሌላ ቪዲዮ እነዚህ ሶላሮች የሚገኙባቸው ቦታዎች ሁሉንም አድራሻ ይዤላችሁ የሚመጣ ይሆናል። አሁን ግን ደቂቃ እየረዘመ ስለሆነ በዚህ ለማብቃት ተገድጃለሁ። በሌላ ርዕስ በሌላ ቪዲዮ እስከምንገናኝ ድረስ ቸርን ሰንብት። መልካም ቆይታ። ፈጣሪ በያላችሁበት ሁሉ ይጠብቃችሁ። ቻው። Sorry, it's DJ.